ሕማማት የረቡዕ ድርሳነ ማሕየዊ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን ለዓለም ሁሉ ቤዛ የሚሆን ዓለሙን ሁሉ የሚያድን የመድኃኔ ዓለም የሞቱንና የመከራውን ነገር የሚናገር በዕለተ ረቡዕ የሚነበብ መጽሐፍ ነው። በነጋም ጊዜ ጌታችን ኢየሱስን ይገድሉት ዘንድ የካህናት አለቆች ጸሐፊዎችና መምህራን ተማከሩ። ከእስር ቤትም አውጥተው በጽኑ ገመድና ሰንሰለት አስረው ወደሚፈረድበት አደባባይ ወሰዱት። ከቀያፋ ቤት እስከ ፍርድ አደባባይ ድረስ 133 ጊዜ በተነጠፈ ድንጋይ ላይ ጎተቱት። ያለ ርኅራኄ የመቱት ብዙም በደበደቡትም ጊዜ ፈጽሞ ከምድር ላይ ወደቀ። ዳግመኛም እየደበደቡ ከፊታቸውም ሁሉ አቆሙት። እርሱ ግንም መቆም የማይቻለው ስለሆነ ወዲያውኑ ወደቀ። እየደበደቡም በእውነት ክርስቶስ አንተ እንደሆንክ ገልጸ ንገረን አሉት። ጌታችን ኢየሱስም አለ፣ እኔ ነገርኳችሁ፣ በጠይቃችሁ አትመልሱልኝም ወይንም አትተውኝም። ነገር ግን እላችኋለሁ እንግዲህ የሰው ልጅ በእግዚአብሔር ቀኝ ኃይል ተቀምጦ ታዩታላችሁ። ሁሉም የእግዚአብሔር ልጅ አንተ ነህንም አሉት። ጌታችን ኢየሱስም እኔ እንደሆንኩኝ እናንተ አላችሁ አላቸው። ስለ እርሱም ምስክር ለምን ትፈልጋላችሁ? እነሆ እኛ በአንድነቱ ሲናገር ሁላችንም ሰምተነዋል አሉ። ሁሉም በአንድነት ተነስተው እየደበደቡ ወደ ጲላጦስ ወሰዱት። ጲላጦስም ወደ እነርሱ መጥቶ ይህ ሰው ወደ እኔ ያመጣችሁበት ነገርስ በደሉንስ ምንድን ነው አላቸው። አይሁድም መልሰው ክፉ አድራጊስ ባይሆን ወደ አንተ ባላመጣ ነው ነበርም አሉ። ጲላጦስም እናንተ እንደ ሕጋችሁ ፈርዳችሁ ቅጡት አላቸው። አይሁድም ማንንም ሁሉ ልንገድል እኛ ይገባንም አሉ። በማናቸው ሞት ይሞት ዘንድ ሁሉ ስላለው ስለ እርሱ ሁሉ ሊመለከታቸው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነገር ይደርስና ይፈጸም ዘንድ ነው። የሚሞተውስ ሁሉ ተሰቅሎ ነው እንጂ በድንጋይ ሁሉ ተወግሮ አይደለም። ያን ጊዜ አይሁድ በጌታችን በኢየሱስ ክርስቶስ ላይ በሌባና በወንበዴ ፍርድ ሁሉ ፈረዱበት። ያስያዘውም ይሁዳ የሞት ፍርድ እንደተፈረደበት ባየ ጊዜ ተጸጥቶ ከሕዝቡ ሁሉ መምህራኖቹና ከካህናቶቹ አለቆች የተቀበለውን 30 ብር መልሶ ሰጣቸው። ይህንንም እውነተኛ ሰው ያስገደልኩ ንጹሕ ደም ሁሉ ያፈሰስኩን የበድያለሁ ብሎ ሁሉን ነገር መለሰላቸው። እኛ ካንተ አንተም ከእኛ ምን አለ? ለራስህም እወቅ አሉትና ይህንንም ብር በአዳራሽ ውስጥ ሁሉ በትኖ ወደ ታላቅ እንጨት ሄዶ በእንጨቱ ላይ ገመድ አስሮ ተሰቀለ። ነገር ግን ያለ ንስሐ ተሰቅሎ እንዳይሞት ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ እንጨቱን ወደ ምድር ሁሉ አዘነበለው። ይሁዳም ተሰቅሎ ባለመሞቱ ተበሳጭቶ ወደ ሌላ እንጨት ሂዶ ተሰቀለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሁለተኛ ጊዜ በቸርነቱ ብዛት ተሰቅሎ እንዳይሞት እንጨቱን ሁሉ አዘነበለበት። እንጨቱንም እንደ ሰው እንዲናገር አደረገው። እንጨቱም እንደ ሰው ሁሉ ተናግሮ እንደ ወንድምህ እንደ ጴጥሮስ ስለ ኃጢአትህ ንስሐ ገብተህ አልቅስም አለው። ጴጥሮስን ይቅርታ እንዳለው አንተንም ሁሉ ኃጢአትን ይቅር ይልሃልና። እርሱም እምቢ ብሎ በብዙ ጻዕርና መከራ ሳይሞት በሦስተኛውም እንጨት ተሰቅሎ አለ።
በሰርክም ጊዜ በጌታችን በኢየሱስ ክርስቶስ ፍቃድ እንጨቱ ወደ ምድር ሁሉ ጣለው። በመከራው 40 ቀን ሁሉ ተቀምጦ ንስሐ ሳይገባ በክፉ ሞትና አሟሟት ሁሉ ሞተ። ወደ ምድርም ወድቆ ጎኑ ተቀዶ አንጀቱም ሁሉ ወጥቷልና። የካህናቱም አለቆችም ብሩን ተቀብለው ወደ ቤተ መቅደስ ልናስገባው አይገባም፣ የደም ዋጋ ነውና አሉና ተማክረውም በጌታችን በኢየሱስ ክርስቶስ ዕውቀት ለመጻተኞችና ብር ሁሉ ለሌላቸው ይሁን ብለው የአንጥረኛውን ቦታ ሁሉ ገዙበት። ጌታችን ኢየሱስ ክርስቶስም ለድሆችና ለእንግዶች በሕይወታቸውም በሞታቸውም ሁሉ አለኝታቸው ነውና ይህም ቦታ እስከ ዛሬ ድረስ የደም ቦታ ሲባል ይኖራል። የእስራኤል ልጆች የተስማሙበት ክብር የሆነ የጌታ ዋጋ 30 ብር ተቀብሎ ብሎ ነቢዩ እንደ ጻፈ እንደ ተናገረ ያን ጊዜ ትንቢቱ ተፈጸመ። ለአንጥረኛ ቦታ ሰጡት በማለት እግዚአብሔር እንዳዘዘኝ ይናገራለሁ ያለውም ደረሰ። አይሁድም ጌታችን መድኃኒታችን ኢየሱስ ክርስቶስን ጲላጦስ ወዳለበት ቦታ ወሰዱት። ሲገባ አማይተው ከዚያ ቦታ ሁሉ አቁመው የነበሩ ወታደሮች ሁሉ ሰገዱለት። አይሁድ ግን ጦሮች ስለ ሰገዱለት ሁሉ ተቆጡ። ወደ ጲላጦስም ዘንድ ገብተው በከንቱ ሐሜታቸው ሁሉ አሙት። ጲላጦስም የመስገዳቸውን ነገር ይረዳ ዘንድ ስድስቱን ጦረኞች ሁሉ ወዳሉበት ቦታ ጌታችን ኢየሱስ ክርስቶስን ውሰዱ ብሎ አዘዛቸው። ጦሮቹም በኃይል እየሳዋቸው ሳለ ጌታችን ኢየሱስን ባዩ ጊዜ ሰገዱለት። አይሁድም ይህንን ታምራት ሁሉ አይተው እንዲህ ብለው ያ መድኃኒተኛ ሰው አላየንህም ብሎ ጮኸ። ከዚያም ጲላጦስ ጦር ወዳሉበት ቦታ ወጣ። በጲላጦስም ፊት ለጌታችን ለኢየሱስ ክርስቶስ እለዚያ ጦረኞች ሶስት ጊዜ ሰገዱለት። ለጌታ እንዳይሰግዱለትም ኃይለኞች ሰዎች በገመድ ሁሉ ሲስቧቸው ከማፈራቸውም ብዛት የተነሳ እንደ አስማተኞች እንደ ኤልያስም እንደ ኢሳሬም ሁሉ አስማተኛ ነው አሉ። ከማፈራቸውም ብዛት የተነሳ ከጲላጦስ ፊት ሁሉ ወድቀው ለእርሱ ሁሉ ያቆሙት ጌታችን ኢየሱስ ክርስቶስን ሁሉ ጣሉት፣ አካሰሱትም። ለቄሳርም ግብር እንዳይሰጡ ሕዝቡን ሁሉ ሲያስገድዳቸው ሲከለክላቸው አገኘነው እያሉ እርሱም ሁሉ የእስራኤል ንጉሥ ነኝ ይላል፣ የእግዚአብሔርን ለእግዚአብሔር አድርጉ የቄሳርን ለቄሳር ስጡ ካላቸው በኋላ ሐሰተኞች ሆነዋልና እርሱም ስለ ትሕትናው ግብሩን ከሰጣቸው በኋላ ጲላጦስም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታችንም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ አለው። ይህ ሰው ሰንበትን ሁሉ የማያከብር የእግዚአብሔር ወገን ያይደለ ነው እያሉ ሁሉ ያጣሉትና ያካስሱትም ነበር። በሰንበትም ድውያንን አዳነ፣ የዕውራንንም ዓይን ሁሉ አበራ፣ የሙታንንም ሰዎች ሁሉ በሰንበት አስነሳ። በሥራውም ሁሉ ሰንበትን ሻረ። እንዲህም ሲያጣሉት ሲያካስሱት፣ እርሱ ግን ምንም ነገር ለእነርሱ አልመለሰላቸውም። ዳግመኛም ጲላጦስ እሊህ ይህን ያህል ሲያጣሉ ሲያካስሱ ምንም ነገር አትመልስላቸውም ምንም አለው። ጌታችን ኢየሱስም ሹሙ ፈጽሞ እስኪያደንቀው ድረስ አንዲት ቃልስ እንኳን አልመለሰም። በሰንበት ታምር የሚያደርግ ጌታ ግን አባቱ በሰንበት ቀን ታምራትን እንዲያደርግ ሁሉ እሱ በሰንበት ቀን የታመሙትን በእውነት ሁሉ አዳናቸው። የዕውራኖቹንም ዓይን ሁሉ በሰንበት አበራ፣ የሞቱትንም በሰንበት አስነሳቸው።
ባዳራሽ ውስጥም እጁ የደረቀች አንድ ሰው አገኘ። አይሁድ ግን ያጣሉትና ያካስሱት ዘንድ በሰንበት ያድነው ዘንድ ብለው እርሱን ይጠባበቁ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን የደረቀ እጁን ሰውዬ ሁሉ ተነስተ በመካከላቸው ቁማለው፣ በሰንበትም በዚያ በጎ ማድረግ አይገባውም ወይንስ ክፉ ማድረግ፣ ሰውን ማዳን ነው ወይንስ መግደል ብሎ ጠየቃቸው። እነርሱም ዝም አሉ። ጌታችን ኢየሱስም በዓይኑ አይቶ እጅን ዘርጋም አለው። እጁንን ዘረጋ፣ ድና እንደ ሁለተኛ የተሆነችለት። ፈሪሳውያንም ከዚህ ወጥተው ጌታችን ኢየሱስን ይገድሉት ዘንድ ከሄሮድስ ሰዎች ጋር ሁሉ ተማከሩ። ጌታችን መድኃኒታችን ኢየሱስ ክርስቶስም ከደቀ መዛሙርቱ ጋር ወደ ባሕር ወደብ ሄደ። ያደረገውንም ታምራቱንም ሁሉ ሰምተው ብዙ ሰዎችም ተከተሉት። የታመሙትም ሰዎች ሁሉ እርሱ አዳናቸው። ነገር ግን እንዳትገልጹ ብሎ አስጠነቀቃቸው። አይሁድ ግን ሰንበት ሻሪ ነው አሉት። ከወደፊቱ ሆዶ ያበጠ አንድ ሰው ነበረ። ጌታችን ኢየሱስ ክርስቶስም ጸሐፍት ፈሪሳውያንን በሰንበት ሰው ማዳን ይገባናል ወይንስ አይገባንም አላቸው። እነርሱ ግን ዝም አሉ። ጌታችን መድኃኒታችን ይህን ሆዶ ያበጠን ሰው ይዞ በሰንበት አድኖ ሰደደው። አይሁድ ግን ሰንበት ሻር ያደረጉት። 18 ዓመት ጋኔን ይዞ የሚጥላት አንዲት ሴት ነበረች። እርሷም ጎባጣ ነበረች፣ ፈጽሞም መቆም አትችልም ነበር። ጌታችን ኢየሱስም ባያት ጊዜ አንቺ ሴት ከደዌሽ ድነሻል ብሎ በእጁ ሁሉ ዳሰሳት። ድናም በሰንበት ቀን ሄደች፣ እግዚአብሔርንም ሁሉ አመሰገነች። አይሁድ ግን እሱ ሰንበት ሻሪ ነው አሉት። ጌታችን ኢየሱስም በሰንበት ቀን ከዚያ ሲያልፍ ዕውር ሆኖ የተወለደ አንድ ሰው አገኘ። ደቀ መዛሙርቱም መምህር ሆይ ሰው ዕውር ሆኖ የተወለደ በራሱ ኃጢአት ነውን ወይንስ በዘመዶቹ ነው ብለው ጠየቁት። ጌታችን መድኃኒታችን ኢየሱስ ክርስቶስም የእግዚአብሔር ሥራ በእርሱ ላይ ይገለጽ ዘንድ ነው እንጂ ዘመዶቹ ምንም አልበደሉም አላቸው። ነገር ግን ብርሃን ሁሉ ሳለ የአባቴን ሥራ ሁሉ ሠራ ዘንድ ለእኔ ይገባኛል አላቸው። አንድ ሰውስ እንኳን ሥራ ሊሠራ የማይቻለው ሌሊት ሁሉ ይመጣልና በዚህ ዓለምም ሳለው የዓለም ብርሃን እኔ ነኝ። ይህንንም ካለ በኋላ በምራቁ አፈር ለውሶ ዓይኖቹንም ሁሉ ቀብቶ ሄደህ በውሃ ፈሳሽ ሁሉ ታጠባለው። ሄዶም ታጠበ፣ እያየም ተመለሰ። አይሁድ ግን ሰንበት ሻር ያደረጉት። ጌታችን ኢየሱስም በሰንበት ወደ አልዓዛር መቃብር እያለቀሰ ሄደና ከመቃብሩ አፍም ያለውን ድንጋይ አንሱ አላቸው። የሞተውም ሰው እናት ጌታ ሆይ ዛሬ አራተኛ ቀኑ ነውና ፈጽሞ ሸጥቷል አለችው። ጌታችን ኢየሱስም ብታምኝስ የእግዚአብሔር ታምራቱ ጌትነቱን ታያለሽ አላልኩሽምን አላት። ድንጋዩንም ከመቃብሩ ላይ ያነሱለት። ጌታችን መድኃኒታችን ኢየሱስ ክርስቶስም ዓይኖቹን ወደ ሰማይ አቅንቶ አባቴ ልመናዬን ሰምታልና አመሰግንሃለሁ፣ ዘወትርም ሁሉ እንደምትሰማኝ ያውቃለሁ አለ። እሊህም የቆሙ ሰዎች አንተ እንደ ላከኝ ያምኑ ዘንድም እንዲህም ሁሉ አልኩ እንጂ። ይህንን ካለ በኋላ አልዓዛር አልዓዛር ና ወደ ውጭ ሙጣ ብሎ በታላቅ ቃል አሰምቶ ተናገረ።
ይኸውም የሞተ ሰው እጁም እግሩም ታስሮ እንደተገነዘ ፊቱም በልብስ ሁሉ እንደተጠቀለለ ከመቃብሩ ውስጥ ሞጣ። ጌታችንም መግነዙን ሁሉ ፈታችሁ ተውት ሂዱ አላቸው። ሄደውም እንዲህም ሙታንን ሁሉ የሚያስነሳ የታመሙትን ሁሉ የሚያድን አምላክ ከጲላጦስ ፊት ሁሉ አቆሙት። አጣሉትም አካሰሱትም። እንዲሁም ካጣሉት ካካሰሱትም በኋላ ሕዝቡና ሊቃነ ካህናቱ በዚህ ሰው ላይ ያገኘነው በደል የለም አላቸው። ከገሊላ ጀምሮ እስከዚህ ድረስ በይሁዳ አውራጃ እያስተማረ ሕዝቡን ሁሉ ያውካል እያሉ ጮኹ። ጲላጦስም ገሊላ ሲሉ ሰምቶ የገሊላ ሰው እንደሆነ ብሎ የገሊላ ሰዎችን ሁሉ ጠየቀ። ከሄሮድስ ግዛት እንደሆነ አውቆ ያን ጊዜ ሄሮድስ በኢየሩሳሌም ሳለ ወደ ሄሮድስ ሁሉ ላከው። በላከውም ጊዜ ጌታችን ኢየሱስ ከገዛ አለን ነጻነት ሲሆን በትትና ሁሉ ሄደ። እርሱ የምድራውያንና የሰማያውያን ገዢዎች ገዥ ሲሆን የምድራውያንና የሰማያውያን ጌቶችና ጌታ ሲሆን የሰማያዊ ንጉሥ ልጅ ሲሆን እርሱ የምድርና የሰማይ ንጉሥ ሲሆን በደቀ መዛሙሩ በጴጥሮስ እጅም ሁሉ ከአሳ ወደ ወርቅ ሁሉ አውጥቶ ግብር የሚቀበሉ ሰዎች ግብርን ሁሉ በትትና ሰጠ። ሄሮድስም ጌታችን ኢየሱስን ባየው ጊዜ የተወደደ ደም ግባቱን መልኩንና ብሩ የሆነ ፊቱን ከማየቱ የተነሳ እጅግም ደስ አለው። ብዙ ሥራውን በሰማ ጊዜ ከብዙ ቀን ጀምሮ ሊያየው ይወድ ነበርና የሚሠራውንም ሥራ ሁሉ ሊያይ ይወድ ነበርና ብዙ ነገርንም ሁሉ መረመረው ጠየቀው። ጌታችን ኢየሱስ ግን አንድ ቃል ሁሉ አልመለሰለትም። ጸሐፍትና የካህናት አለቆችም ዝም ስላለ ቁመው ያጣሉትና ያካስሱት ነበር። ሄሮድስና ብላቴኖቹም ክፉ ሁሉ ነሳው እያሉ በዘበቱበት ጌታችን ኢየሱስም ሄሮድስ እንዳዘዛቸው ብዙ ግርፋትን ሁሉ ገረፉት። ሥጋውም ሁሉ የተቆራረጠ ደሙም ሁሉ እንደ ውሃ በምድር ላይ ሁሉ ፈሰሰ። ሄሮድስም ጌታችን ኢየሱስ ክርስቶስን አቃለለው። በመግረፍም ያዘነ የተከዘ ሆነ። ጌታችን ኢየሱስም ቀይ ልብስን ሁሉ አለበሱ። ይህ ሰው ሞት ይገባዋል ብሎ ወደ ጲላጦስ ሁሉ ላከው። ጠላቱ ስለሆነ ከቀድሞ ጀምሮ ሊገድለው ይወድ ነበርና ፈሪሳውያን እንደነገሩት ሄሮድስ ሊገድል ይፈልጋልና ከዚህ ሂድ ብለው ሁሉ ለእርሱ ነግረውታል። ጌታችን ግን የዚያን ጊዜ እንዳይገድለውም ኋላ ግን በዚያ በጊዜው ሁሉ እንዲሞት አውቆ ይህ ቀበሮ ሄሮድስ ሄዳችሁ እንዲበሉት ብሎ ነገራቸው። እነሆ ጋኔን አወጣለሁ፣ ዛሬም ነገም ሕይወት እሰጣለሁ፣ በሦስተኛውም ቀን ሥራዬን ሁሉ ፈጽሜ እሄዳለሁ በሉት አላቸው። ለመምህር በኢየሩሳሌም እንጂ ከኢየሩሳሌም ውጭ ሁሉ ሊሞት አይገባውምና። በዚህም በመከራው ቀን የፍቅርና የቅንነት ቀን ሁሉ የይቅርታ የኃጢአት የሚሰረይበት ቀን የሕይወትና የድህነት ቀናትና ከቀድሞ ጀምሮ ጸብ ክርክር የነበራቸው ጲላጦስና ሄሮድስ ያን ጊዜ ተፋቀሩ። ጲላጦስም ከአደባባዩ ገብቶ ጌታችን ኢየሱስን ሁሉ ጠርቶ የአይሁድ ንጉሣቸው አንተ ነህንም አለው። ጌታችን ኢየሱስም መልሶ ይህ የምትናገረው ከልብ ነው ወይንስ ሌሎች ሰዎች ነገሩህ አለው። ጲላጦስም እኔ አይሁዳዊ ነኝ፣ ወገኖቼም የካህናት አለቆች ወደ እኔ ሁሉ ያመጡህ አይደለም፣
ምን ላድርግሃለው ጌታችን ኢየሱስም መንግስቴስ በዚህ ዓለም አይደለችም ብሎ መለሰለት መንግስቴስ በዚህ ዓለም ቢሆን አይሁድ ይዘወድ አንተ እንዳያመጡኝ ብላቴኖች በተዋጉልኝ ነበር ዛሬስ መንግስቴ በዚህ ዓለም አይደለም ጲላጦስም መሆኑ ንጉስ ነህን አለው ጌታችን ኢየሱስም እኔ ንጉስ እንደሆን ኳንተ ትላለ ስለዚህ ነገር በእውነት ሁሉ መስክረውን ዘንድ በዚህ ዓለም ሁሉ መጥቼ መስክር ዘንድ ሰው ሁኜ ተወልጃለሁ በእውነትም ሁሉ የተገኘው ሁሉ ቃሌን ሁሉ ይሰማኛል ጲላጦስም እውነቱን ሁሉ ምንድነው አለው ጌቶቼ አብ መንፈስ ቅዱስ ሆይ አደራላችኋለሁ መቤቴ ማርያም ሆይ አንቺን ሁሉ ማልድሻለሁ ጌታ ኢየሱስ ክርስቶስ በነፍሱና በስጋው በተቀበለው መከራ ሁሉ በመቸንከሩ የሸዋ አክሊል ሁሉ ተቀዳጅቶ በመስቀል በመሞቱም ወደ ሲኦል በመውረዱ በጦር በመወጋቱ ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአት ፍዳ ሁሉ ታድኑኝ ዘንድ እለምናችኋለሁ ዛሬም ዘወትርም ለዘላለሙ አሜን በቅዱስ ወንጌል እንደተነገረ በሰንበት ቀን የተደረገ ታምሪ ነው ከታመመ 38 ዘመን የሆነ አንድ ሰው ነበረ ጌታችን ኢየሱስም እርሱን ባልጋው ላይ ተኝቶ ባየው ጊዜ ደዌ እንደዘገየበት አውቆ ልትድን ተወዳለህንም አለው ወደሚጠመቁበት የሚያወርደኝ ሰው የለም ዘመድም የለኝም እንጂ አሁን ጌታ ሆይ እኔ ልድን እወዳለሁም አለው እኔም በመጣው ጊዜ ሌላ ቀድሞኝ ሁሉ ይወርዳል ጌታችን ኢየሱስም በሰንበት ሁሉ ተነስተ አልጋን ተሸክመ ሄዳለው ይህም ሰው ድኖ አልጋውን ተሸክሞ ሄደ አይሁድ ግን ጌታ ሰንበት ሻሪ ነው አሉት ይገርሉህም የካህናት አለቆች ሁሉ ተባብረው ተማከሩብህ በሰው ፍቅር ገመድም ሁሉ የተያዝ ክርስቶስ የቸርነት ነገር በመናገር ያልቅም የትትና ምስጢር ቀዋሚ ነው በነግም ከግዞት ቤት ያወጡ ክርስቶስ ከቀያፋ ቤት ጀምሮ እስከ ፍርድ አደባባይ በተሳለ ድንጋይ ላይ አይሁድ የጎተቱ በየዕለቱም ሁሉ የወሮቹን ጠብቀው ቸር እረኛ አንተ ነህና እንደምን ምንደኛ አይደለህምና ጦሮች በአይሁድ ፊት ሁሉ የመንግሥትን ገናነት ሁሉ ይገልጡ ዘንድ በፊት ሁሉ የጦሮች ራሶች ሁሉ የሰገዱልህ ክርስቶስ ወደ ጲላጦስ ቦታ ባገቡ ጊዜ አቤቱ አንድ ሳይቀር ዕዳዬን ሁሉ አጥፋ ቁጥሩም ሁሉ ፈጽሞ ብዙ ነውና ለማጣላት በጲላጦስ ፊት ሁሉ ያቆሙ እናትም ዘመዶች በመራቃቸው ሁሉ የሰደቡ ለማድህም ሁሉ ኃጢአት ማስተስረይ የሆነ ክርስቶስ በገቢርና በሐልዮ በደልኑ በደሌን ሁሉ የኔ የባሪያን ኃጢአት ሁሉ አታስብ ሊቃነ መላእክትም በፍርሃት በፊት ሊቆሙ እንደ ባሪያ በጲላጦስ ፊት የቆምክ እኔ ባሪያህ የዚህን የግፍ ልክ ሁሉ ባሰብኩ ጊዜ ክርስቶስ ትሕትናው እጹብ ነው እጹብ ነው ትዕግሥትህንም ሁሉ የሚደነቅ ነው ላለው እውነተኛ ሰው ስትሆን አይሁድ ሁሉ የገደሉ ክርስቶስ እግዚአብሔርን አባቴ ብለህ በዚያም በንጉሥ ቄሳር በደል ሁሉ ያጣሉ በደሌን ከሥጋዬ በአልፋ ነውና በዚያም በደለኛ በሚሆን በሥጋዬ አቤቱ አንተ ሁሉ ኃጢአቴን አስተስርይልኝ ክርስቶስ ሆይ ሁለቱ የካህናት አለቆች ከመረመሩ በኋላ አይሁድ የንጉሥ ወንጀለኛ ነው ባሉ ጊዜ
ሄሮድስና ጲላጦስ የመረመሩ ከክርስቲያን ወንድሞቼ እኔ ትንሽ ነኝና እኔን ባሪያህን በሦስተኛው ሰማይ ሁሉ አንግሰኝ። ክርስቶስ ሆይ በልባቸው ከራቁት ዘንድ አንተን ሁሉ ከማክበር ተለይተው የሄሮድስ ወታደሮች በትሕትና ሁሉ የዘበቱብህ ቁጥሩን ሁሉ ማወቅ እስኪሳናቸው ድረስ አይሁድ ሁሉ የገረፉ አንተን ለመያዝ በተጉ ጊዜ የአይሁድ ወገኖች ሁሉ እንደ ወደቁ ጠላቶች ሁሉ እንደነርሱ ይሃሊ በዚያም ይውደቁ። ክርስቶስ ሆይ ፊትህን በማየት ልቡን ሁሉ ደስ ካለው በኋላ ሄሮድስ ግን የመገረፍን ፍርድ ሁሉ ያለ አግባቡ የፈረደብህ ቀይ የሆነ ምልክት ልብስንም ሁሉ ያለበሱ አቤቱ ኃጢአቴ በስቷልና ቀደሞ ልብ ሁሉ በሰው ዘንድ ተጸጸተ፣ አንተም ሁሉ አትጸጸትብኝ። ስቅለትህን ከወደደ በኋላ ከሚያስፈራው ስቃይ ሞት ሁለት ጊዜ አዳንኸው። አቤቱ የኃጥአን ምሕረት ሥራ ሁሉ በይሁዳ ላይ ሁሉ ተገልጠህ በዚያን ግን ሁለት ጊዜ ካዳንከው በኋላ በዚያም ሰይጣን ይሁዳን በክፉ አሟሟት ሁሉ ሙቷልና። የካህናት አለቆችና ወገኖች ሁሉ አስይዘውሃልና መማለጃ በመውደድ ምን ሁሉ ልስራል? መስፍን ሁሉ እኒህን መመስገኛ ቦታ መርተው ሁሉ ይወስዱ ይዘንድ ቸርነትህንና ብርሃንህን ሁሉ ላክልኝ አለ። የኔን የባሪያን ኃጢአት ሁሉ አስተስሪልኝ ዛሬም ዘወትርም ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል ዛሬም ዘወትርም ለዘላለም አሜን።